እና የኛ ሆስት ፋሚሊ የነበሩት በጣም በጣም ግሩም ሰዎች ነበሩ። ኦስትሮ ይባላሉ የቤተሰብ ስም። ሰውየው ሲድኒ ኦስትሮ ይባላል፣ ሴትየዋ ማርግሬት ኦስትሮ ይባላሉ። አራት ልጆች አሏቸው እና ያንቺን ወናባን ያሳደጉልን እነሱ ናቸው። ይተበቁልን በጣም በጣም። እኔ አጸደውን ተማሪ ቤት ከሄደች በኋላ ጠዋት ተነስቼ ልጄን አጣጥቤ አብልቼ ያለውን ዳይፐር ለቀን የሚበቃትን 5-6 አድርጌ ትንሽ የሬሳ መሸከም ያለች በእሷ መኪና ውስጥ አስገባና ውስጄ እነሱ ቤት አደርሳታለሁ። እናትየዋ የመጨረሻ ልጃቸው ማልከም የሚባል አለ፣ አንድ ትልቅ ውሻ አላቸው። ሶስቱ መንገድ ላይ ቆመው ይጠብቁኛል ሁሉ ጊዜ ሁሉ ጠዋት። ገና ከመኪና ሳልወርድ ማልከም የአራት ዓመት ልጅ ነበር፣ ይመጣና ማይ ቤቢ ማይ ቤቢ ብሎ ወናባን ይወስዳታል። ውሻው እሷን ሳያት ሌላ ነገር ነው የሚሆነው። እና ሴትዮዋ እዛ ቆማ ብቻ ወንደርፉል ወንደርፉል ስል ነበር። ማርግሬት ኦስትሮ የምትባለው እና እሷ ጋር ጥላታለሁ። እና ትምህርቴን ስጨርስ እንደ ጨረስኩን አንዳንድ ጊዜ እስከ 12 ሰዓት ምናምን ቆያለሁ። ትምህርቴን ስጨርስ ሄዳለሁኝ። እሷ ቀኑ ሙሉ ከእሷ ጋር አውላ በሚሄዱበት ይዛ ሄዳ አጥባ አብልታ አስተኝታ ማታ በጋሪ ቁጭ ብላ ትጠብቀኛለች። ልክ ጠዋት እንደተቀበሉኝ ከሰዓት በኋላ ያስረክቡኛል ልጄን ለእነኛ አሜሪካን ቤተሰቦች። እኔም ትምህርቴን ለመጨረስ አጸደውን ትምህርቷን ለመጨረስ እነሱ ባይኖሩ ኖሮ አይቻልም ነበር። እና በጣም በጣም ባለዳነን ባለዳነን። እና አንዳንድ መጥፎ ሁኔታዎች አሜሪካን ሀገር ያሉት እየተጋነኑ ይነገራሉ። ይህን የመሰለው በጎ ነገር ግን አይነገርም። እኔ ብቻ አይደለሁኝም፣ እኛ ብቻ አይደለንም። ስፍር ቁጥር የሌላቸው የውጭ ሀገር ተማሪዎች በተለይ ዩኒቨርሲቲ ኦፍ ኮሎራዶ የሚሄዱት እያንዳንዱ ቤተሰብ አለው። እና በጣም በጣም የረዱንና ያገዙን ቤተሰቦች ናቸው። እና አሜሪካኖች ከሚነገርላቸው ጥሩ ነገር ይህን የመሳሰለው ብዙ ጊዜ ሲነገር አልሰማም። ግን አሁን እንዳልኩት እድላችን የተወሰነው በእነሱ ብርታትና በእነሱ ፍቅር በእነሱ ደግነትና በእነሱ ለጋስነት ነው እዚህ የተደረሰው። እንደው ግንኙነቱ አሁን አለ ቤተሰብ ከልጆቹ ጋር? በተቻለ መጠን አላምና አሶሲዬሽን የሚባላል እዛ ዩኒቨርሲቲ የተማሩ ቤተሰቦች የሚገናኙበት መንገድ አላቸው። በዛ በኩል ልጆቹን ለማግኘት ሞክሬ ነበረ፣ አቃተኝ። 13 ጊዜ ጽፍ ያለሁኝ ጄኒቫ 38 ዓመት ስንኖር ስልክ ሁሉ ደውል ነበር። አላምና አሶሲዬሽን ኦስትሮ የሚባል የቤተሰብ ስም ያለው ሰው እባካችሁን ፈልጉልኝ። ምክንያቱም እዛ ዩኒቨርሲቲ ቢማሩ ኖሮ አለምና አሶሲዬሽን የግድ አባል ይሆኑ ነበር። ያ ከሆነ ስማቸው መዝገብ ውስጥ ይግባ። እኔ አበበ አባተ አለ ስሜ ላይ አበበና አጸደወን አባተ የሚል እዛ አለምና አሶሲዬሽን አለ፣ ወይናባም አለችበት። ስለዚህ በዛ አገኛቸዋለሁ። በተቻለ መጠን ለማድረግ ሞክሬ ነበረ፣ እስካሁን ድረስ ሞክራለሁ። ግን ጄኔቫ በነበርንበት 13 ጊዜ ደብዳቤ ከመጻፍ አልፎ ተርፎ ሌሎች አለምና አሶሲዬሽኖችን በባካችሁን ፈልጉልኝ ብዬ ብዙ ሞክሬ ነበር። የማይከፈል እዳ ነው የጣሉብን እነኛ ሰዎች። አዎ። እንግዲህ ባለፈው ወይና አበባን ስላሳደጓቸው ልጆች ምናምን እየነገሩን ነበረ፣ ምን ያህል ሰዎች እንደሆነ ለማጣራት ሞክራ አድርጋ ነበረ። አላገኘችም እስካሁን ድረስ፣ ሌሎችን አላገኘችም። ያው እናትና አባትየው አርፈዋል። በመጨረሻ ግን ያገኘችው ያው ማልኮም ነው። ማልኮም እንግዲህ ስለነገራቸው በጣም እያዘነ ነው። እሱም አርፈዋል። እሱ
አዎ። ከዛስ በኋላ ምን ያህል ልጆች አፈራችሁ? እስቲ ስለሌሎቹም ከዛ በኋላ ህይወት እንደተከተለችሁ ማለት። ከአሜሪካን ሀገር ትምህርታችን አገባድነን ስንመጣ ደብረዘይት ነው እንትን ያያል ነው። እግዚአብሔር ይስጣቸው ያየር ያለ አለቆቼ የሆራ ሃይ ጫፉ ላይ ያለ ግሩም ቤት ሰጡን። እዛ ሶስታችን አጸደወይን ወናባናን ይኖር ነበር። እና ከትንሽ ጊዜ በኋላ ሞግዚትና ብለልያችን ቀጠን ላጸደወን የሚሆን ስራ የለም ደብረዘይት። ስለዚህ ቀደም እንዳለችው እየተበላለሰች ነበር የምትሰራው። በዛ ሁኔታ ሁለተኛ ልጃችንን ወለድን። እንዳጋጣሚ ሆኖ አጸደወይን ብዙ ስለምትመላለስ በቀን 120 ኪሎ ሜትር ስለምትመላለስ እንዳውም እግዚአብሔር ነው ነፍሷን ያዳናት። አንድ ጽንስ በዚህ መንገድ አጥተናል። ደብረዘይት ስራውን ቀጠለ። እኔ ደግሞ እንደዚህ ኮሚት ለማድረግ አሁን ስራ ደግሞ እዛ የለም አላቀውም። ኤኒዌይ የተማርኩትም በፊልድ በዛ አላገኘም። ዩኒቨርሲቲ አፕላይ ሳደርግ ዩኒቨርሲቲ እንዳጋጣሚ ይሄ የሜዲካል ስኩሉ ገና መጀመሪያ ነበረ። የፈሉ ጸሐፊ ፈለግ ነበረ። ተማሪ አልነበረም ሜዲካል ስኩል ያን ጊዜ። ስለዚህ 5 ተማሪዎች ዩኒቨርሲቲ እንትን ቤይሩት ነበሩ ፕሪሜድ የሚማሩ። ዶክተር ፍሳ ምትባል ሞታለች። አሁን የመጀመሪያዋ ዶክተር ነበረች። ዶክተር ሸኪ የሚባሉ 5 ናቸው መጡና በእነሱ ተጀመረ። የተጀመረው ደግሞ ቤተ መንግስት ውስጥ አንድ የጃንሆይ ቢሮ ነው። ማርቆስ ቤተ ክርስቲያን ጋር አጠገብ የነበረች ቢሮ ነበረች። እዛ ጋር ነው የተጀመረው እና እኔ ነበርኩ ጸሐፊዋ። ፕሮፌሰሩ በጣም በጣም ጥሩ ሰው ነበር። ፕሮፌሰር ልቴድ ይባላሉ። እኔ ከደብረ ዘይት ጋንዲ ሆስፒታል ጓደኛዬ የምትነዳዋ ከእሷ ጋር ነበረ ኮሚቴ የምናደርገው እና እሷ እዛ ታወርደኛለች። እሱ ደግሞ ፒክ ያደርገኝና ዩኒቨርሲቲ ይወስደኛል። ፕሮፌሰሩ አለቃዬ እየሆነ ነው። እንደሱ ነው። 1 ዓመት ተመላለስን። ከባድ ኑሮ ነበር። ያ ከሆነ በኋላ ከአየር ኃይል ለመውጣት ወሰንኩኝ እኔ። ምክንያቱም እሷ እንደዛ እየተመላለሰች እግዚአብሔር ሕይወቷን ስራ አተረፈው። ሁለተኛ ሪስክ መውሰድ አልፈለግኩም። እና እንደ አጋጣሚ ወንድሞቿ ጋር የድም ሰዋን ትበላለች። በምትበላለስበት ጊዜ አንድ ቀን አንደኛ ወንድሟ ጋር የኢትዮጵያን ሄረልድ ጋዜጣ ታያለች እና መጨረሻው ገጽ ላይ በኢትዮጵያ የሰሪዎች ፌዴሬሽን የሚል ኢምፕሎየርስ ፌዴሬሽን ኦፍ ኢትዮጵያ የሚል ድርጅት ተቋቁሞ ነበር። ኢትዮጵያ ውስጥ ያሉትን ቀጣሪዎች ሁሉ ኢምፕሎየርስ ሁሉ የሚያዋህድ ኢንዱስትሪ ወዘተ ያለውን ሁሉ የሚያዋህድ ድርጅት ነበረ እና እነሱ ዋና ጸሐፊ እንፈልጋለን ብሎ በጋዜጣ አድቨርታይዝ ያደርጋሉ። እነሱ የሚፈልጉት የትምህርት አይነት እንደ አጋጣሚ እኔ የተመረኩበት ትምህርት ነው። ያንን ያዘች መጣችና አብዬ ለምን እዚህ አፕላይ አታደርግም አለችኝ። አየር ኃይል አይለቀኝም አልኳት። ሞክር አለችኝ። ምንድነው አንድ የሚባል አባባል አለ በሀገራችን፣ ሴት የላከው ደፋር ነው የሚባለው። ሞታ ይሰራ። ስለዚህ ምን ቸገረኝ አልኩና አፕላይ አደረግኩኝ። ግን አስጠነቀቅኳት፣ ይሄ ነገር ላይሳካ ይችላል፣ አየር ኃይል አይለቀኝም አልኳት። እና አፕላይ አደረግኩኝ። 17 እጩዎች ነበር። ከዩኒቨርሲቲ ፕሮፌሰሮች ነበሩ፣ ድርጅት ውስጥ የሚሰሩ ሰዎች ነበሩ፣ ብዙ ብዙ የእስራኤል ልምድ ያላቸው ሰዎች ነበሩ። እና በየጊዜው በሚደረገው ኢንተርቪው እየመረጡ መጨረሻ ላይ 3 ቀረን። እንደ አጋጣሚ እግዚአብሔር ይመስገን ከመጨረሻ ከ3ቱ አንዱ ነበርኩኝ። እግዚአብሔር ፈቃድ ሆኖ መጨረሻ ላይ መረጡኝ ሰዎቹ። አንተ ነው የምንፈልገው አሉኝ። እኔን ከፈለጋችሁኝ ከግርማዊ ንጉሠ ርእስ ማስፈቀድ አለባቸው አልኳቸው። ይህ የሚሆንበት ምክንያት ምንድን ነው? አንደኛ ነገር አየር ኃይል ያን ያህል ገንዘብ አውጥቶ አስተምሮኛል። አሜሪካኖቹ እኛ የምናስተምረው አየር ኃይል ወይ መከላከያ ውስጥ እንዲያገለግል ነው እንጂ ከዛ ውጪ እናንተ መርዳት ግዴታ የለብንም ብለው እርዳታቸውን ሊያስቀሩ ይችላሉ። በዚህ የተነሳ አለቃዬ በፍጹም አትወጣም ብለው እምቢ አሉኝ።
እንዳጋጣሚ ሆኖ ለምን እንደሆነ አላቅም ያው እንደምታዩኝ ከቁመቱ መጠነኛ ነኝ ከመልኩም እስከዚህ ድረስ አይደለሁም ግን ቤተ መንግስት ከውጭ ሀገር እንግዶች ሲመጡ አንዳንድ መኮንኖች እየተመረጡ የእንግዶቹ ባልደረባ ይሆኑ ነበር አዛጋን ፎቶግራፍ አለኝ የቡልጋሪያ ጠቅላይ ሚኒስትር በመጡበት ጊዜ እሳቸው ባልደረባ ነበርኩኝ የፖላንድ ፕሬዚዳንት ሲመጡ እሳቸው ባልደረባ ነበርኩኝ የኖርዌይ ንጉስ ንጉሶላቭ ኢትዮጵያ በመጡም ጊዜ እሳቸው ባልደረባ ነበርኩኝ ያለቆቼ ውሳኔ ነው እኔ አይደለም ይሄን ልዩ ነገር አድርጌ ለዚህ በቃውምልበት ምንም እንትን የለኝም ሆኖም በዛ አጋጣሚ ቤተ መንግስት ውስጥ የቤተ መንግስቱ የግብ ሚኒስትር የነበሩት ጻፍ ዛፍ ተፈራው ኪዳነ ወልድ ቆፍጣና የሆኑ ኃይለኛ ሰው ናቸው ስለዚህ ከሳቸው ጋር መስራቱ ቀላል አይደለም ግን በውትድርና ዓለም ታዛዥነት የተማርን ስለሆነ በሚፈልጉት ጊዜ የሚፈልጉትን ነገር በትክክለኛ ማን አረግላቸው ስለነበረ አቀረቡኝ በዛ የተነሳም ከእንግዶቹ ጋር ወጣ ገባሰል ግርማ ንጉሰ ነገስት እዛ ቤተ መንግስት ያውኛል እንዲያውም ሌላ ጊዜ መጀመሪያ ስመጣ ሆቴል ነበር የተቀመጥኩት ሁለተኛ ጊዜ ስመጣ ቤተ መንግስት ውስጥ የግርማ ንጉሰ ነገስት ቢሮ ብትባል ትንሽ ከዮብልዩ ቤተ መንግስት አንድዩ ቤት አለች ስፌት ቤታቸው ነው ከሰዓት በኋላ እንግዳ ዛሬ የሚቀበሉት ያንደጋግሩት እዛ ጎን የእንግዳ ማኝታ ቤት አለ ተዘጋጅቶልኝ እዛ ነበር መተኛው እስከዚህ እድል አግኝቼ ነበር ያ ስላለ መጨረሻ ላይ አለቃዬ ምን አሉኝ አንደኛ አሜሪካኖቹ ቀድሜ ነገርኳቸው ነገር እንደዛ ይላሉ ሁለተኛ ግርማ ንጉሰ ነገስት ወይም ጻፍ ዛ ተፈራ ወርቅ ያ ልጅ የተደብሉኝ ምን ላልሁኝ አትወጣም አሉኝ ይገባኛል ውሳኔያቸውንም አከብራለሁኝ ስለዚህ ያንን ለመቀልበስ ቀጥታ በጃንሆይ ጋር መሄጃ መንገድ ያስፈልግ ነበር አንደኛው ሊቀጥሩኝ የፈለጉትን ሰዎች ትልቅ ድርጅት ነው ስለዚህ ለግርማው ንጉሰ ነገስት ማመልከቻ እንዲጽፉ ነገርኳቸው አለዛ አይልቁኝም ብዬ ምክራቱን አሰደዋቸው ከፈለጋችሁ ለገብርናታችሁ ማመልከቻ ጻፉ ግን በመከላከያው ሚኒስትር በኩል ማለፍ አለባችሁ ትክክለኛ መንገድ እንደዛ ነው ያ በሚሆንበት ጊዜ እኔ በቀጥታ አለቃዬን መከላከያ ሚኒስትሩ ጋር ሄጄ ከሳቸዋለሁ አለቁም አሉኝ ብዬ አቤት እላለሁ ይግባኝ እላለሁ አልኳቸው እና ሁለቱን ማድረግ ጀመር መከላከያ ሚኒስትሩ መጨረሻ ላይ የድርጅቱን ደብዳቤ ለግርማ ንጉሰ ነገስት አቅርበዋል ከግርማ ንጉሰ ነገስት ምንም የመጣ መልስ የለም ይጠብቅ ተባለ አላ እንዳጋጣሚ መጨረሻ ለማገልገል እድል ያጋጠመኝ የኖርዌይ ንጉስ ሲመጡ ነበርና ለሳቸው ፕሮግራም በሚዘጋጀበት ጊዜ ፕሮግራሙን አዘጋጅተን ከክቡር ጻፍ ዛ ተፈራወርቅ ጋራ ጌቶቹ ጋር ቅርበን እናስረዳ ነበርን በዚህ ቀን እንደዚህ ምናምን እናስረዳ ነበር እና መከላከያ ሚኒስትሩ ለካዛ ነበር አላየዋቸውም እኔ መከላከያ ሚኒስትሩ መጡና ጃንሆይን በጆሮአቸው አንድ ነገር ይነግሯቸዋል ምንድን አላቀም ጃኖ እሱ ነው አሉ እጄን እጃቸው እንደዚህ አድርገው የዛን ጊዜ ገባኝ ምን እንደሆነ እና አሉ በዩኒፎርም ላይ ጸጋ አልኩኝ አንተ ነህ አሉኝ ምኑ ግርማዊው አልኳቸው ይህ ድርጅትን ስለ አንተ ነው የጻፈልን አሉ እኔ ነኝ ግርማዊው አልኳቸው እና የት ብታገለግል ይሻላል አሉ ግርማዊነቱ በፈቀደበት ቦታ አገለግላለሁኝ እኔ አልኳቸው አይ ቢሆንም ልብህ ወደዛ ሄደዋል አሉኝ አይ ግርማዊ ሆይ አየር ኃይል ብዙ መኮንኖች ማፍራት ይችላል ይህ ድርጅት እኔን የፈለግበት ምክንያት የውትድርና ዲሲፕሊን ስላለኝ እነሱም የሚፈልጉት ትምህርት ስላለ እምነት ጥለውብኛል እና ግርማዊ ተፈቃድ ቢሆን የኢትዮጵያ መንግስት እነሱን መርዳትም ግዴታ ያለበት ይመስለኛል ባገለግል ዘህ ደስ ይለኛል አልኳቸው መርህድ አሏቸው መከላከያ ሚኒስትሩ ጀነራል መርህድ ነበሩ የሚፈልገውን ያውቃል ይሄድ ፈቅደናል አሉ አይ ብደስታው ሄላበላ እና ከዛ ያው የወታደር ስለምሻለው ጃንሆይን እጅነሳሁኝ በማግስቱ መከላከያ ሚኒስትሩ ሳይገቡ ቢሮአቸው ነበርኩኝ የጌቶቹን ውሳኔ በወረቀት ስጥቶኝ ብዬ ላጸደው ነግሬያታለሁ እሷ ቅድም እንዳለችው እንባጥይቱ ነው ብላት የነበረው ድሮ ሁሉ ነገር በእንባ ነው ደስታው ማዘኑም ይገለጸው በስልክ ስነግራት ዘጋችብኝ ያለቀሰች ደስታው እና በማግስቱ መከላከያ ሚኒስትሩ ጋር ሄድኩኝ በግርማ ንጉሰ ነገስት መልካም ፈቃድ አባባተ ከዚህ ወጥቶ እዚህ እንድሰራ ተፈቅዷል ተባለ ግን አየር ኃይል አንተን በሚፈልግበት ጊዜ ለመግባት
ግዴታ ፈርም ተበልሳ ለመምጣት አሉኝ። ፈረምኩኝ። ወጣሁኝ በመጋቢት እንደ አውሮፓ አቆጣጠር 66 በኢትዮጵያ ሰርቪስ ፌዴሬሽን ዋና ጸሐፊ ሆኜ 10 ዓመት አገለግልኩኝ። ወደ አይሮፕላን ስንመለስ በዛ ሰዓት በ1952 ዓ.ም ተመረጠ አየር ኃይልን ተቀላቀለ። ወይዘሮ ጸደወይንም እንግዲህ በረራው ላይ ነበሩና የ1953ቱ እሳቸው ወደ ብራዚል የበረሩበት ማለት ነው። እርሳቸው ስለ እርሱ ይሰጋሉ። አየር ኃይልን ተቀላቅሎ ይሆን ምን አድርጎ ይሆን እያሉ እርሱም ደግሞ እሳቸው ከጃንሆይ ጋር በረዋል ይሰጋሉና እንደው ስለ እሱ ይነግሩ። የነመቤት አየር ኃይል ግርማ ንጉሥ ነገሥት እንዲመለሱ ይፈልግ ነበር። በጣም ደስ የሚለው ነገር ምንድነው? የኛ አዛዥ የነበሩት ጀነራል አሰፋ አየነ በትምህርት የሚያምኑ፣ በእኩልነት የሚያምኑ፣ በጨዋነት የሚያምኑ፣ በኢትዮጵያዊነት የተገነቡ ሰው ነበሩ። ትዕዛዝ በመስጠት ብቻ አያምኑም ነበረ እና ጥቂቶቻችን መኮንኖች ጠርተው እኔም እዛ ነበርኩኝ ስለ ሁኔታው አስረዱን። እንደዚህ እንደዚህ ነው አሉ እና በገባነው ቃል መሰረት ንጉሠ ነገሥታችንን ማክበር አለብን፣ መጠበቅ አለብን። የኢትዮጵያን ዙፋን መታደግ የኛ ግዴታ ነው። አዲስ የሚመጣው መንግስት ምን አይነት እንደሆነ ስለማይታወቅ ኢትዮጵያን ፈተና ውስጥ ያስገባልና ኢትዮጵያን ፈተና ውስጥ ካስገባ እኛም ብቻ ነው የኢትዮጵያን ህዝብ ነው የሚያስገባው። የኢትዮጵያ ህዝብ አሁን ግርማ ንጉሠ ነገሥት ነው የሚያውቀው፣ ያ ግዴታ አለብን ብለው እንደ ልብ ተወያየን። ብዙዎቹ ጥያቄ ጠየቁ ምናምን አሉ መጨረሻ ላይ። ከዛ ሲወጣ የተወሰነ ውሳኔ የሚያረካን መሆኑን ተቀብለን ወጣን። ስለዚህ በግርማ ንጉሠ ነገሥት መመለስ ሁላችን ምናምን ነበር እና መቤት የለም መቤት የለም በዛ ጊዜ አልነበረም። ምክንያቱም ቁም ነገሩ የሀገር ጉዳይ ስለነበረ አገር ከሌላ ጸደወይን የለችም የነ መቤት እና ስለዚህ ግርማ ንጉሥ መጣትና ሰላም መሆኑ እንዲፈለግ ነበር። ሌላን ነገር በኋላ ነግሮታለሁ። ስለዚህ ከዛ ወጣን። በዛ መልኩ ነው የቀጠልነው። እንዳጋጣሚ አንድ ቀን የአየር ኃይል አውሮፕላኖች እየተነሱ አዲስ አበባ ላይ ያንዣብባሉ። ምናልባት የዛን ጊዜ ስላልነበራችሁ አታውቁት ይሆናል። ብፁዕ አቡነ ባስልዮስ ጃንሆይን ደግፈው ወረቀት እንዲበተን ያደርጋሉ። ያ ወረቀት የተበተነ በአየር ኃይል ነው። ብዙ ሰው ያን ወረቀት ሲያይ፣ በተለይ የክብር ዘኛ ወታደሮች ምናምን የነበሩት በየጥሻው ምናምን ነበሩት፣ ያ ወረቀት ከሰማይ ሲዘንብ ያን እያነቡ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ፓትርያርክ ይህን መፈንቅለ መንግስቱ ስላወገዙት ግማሹ ከአውሮፕላን ላይ የተነሳ ፊልም አስታውሳለሁ እየጣለ ወደ ቤቱ ነው የተመለሰው። መሳሪያውን እያዘው ወደ ቤቱ ነው የሄደው። ስለዚህ ያ ፈረንጆች ነበር ተርኒንግ ፖይንት ነበረ እና አየር ኃይልም የሚያስፈልገውን ነገር ያደርግ ነበረ። እነሱ የነበሩበትን እየሄደ ጥቃት ምናምን ያደርግ ነበር። አንድ ቀን ትዝ ይለኛል፣ አንድ አውሮፕላን ጥይት ምናምን የመትረየት ጥይት ሲጫን በአጋጣሚ እዛ እኔ ኃላፊነት ስለነበረኝ አውሮፕላኑ ክንፍ ላይ ሆኜ አብረው የሚሰሩትን ልጆች ይህን ይህን አድርጉ ስል ጀነራል አሰፋ አየነ ይመጣሉ። በመሰላ ሊወጡና እኔ ቆምኩበት ክንፍ ላይ እሳቸውም ይቆማሉ። እና አበባ አባተ አሉ ጌታዬ አልኳቸው። እጮኛህ ከጃንሆይ ጋር ነች አሉኝ። አይ አውሮፕላን ላይ አስተናጋድ ስለሆነች ሄዳለች አልኳቸው። እኮ ከጃንሆይ ጋር ነች አሉኝ። አዎ አልኳቸው። እጮኛ እንድትመጣልህ ነው አንተ ይህንን የምታደርገው ወይስ እንዴት ነው ብለው ቀለዱብኝ። ጌታዬ እዛ አውሮፕላን ውስጥ ያለው ሰው ሁሉ አውሮፕላኑ የኢትዮጵያ ሀብት ስለሆነ ይዞ የወጣውን ይዞ እንዲመለስ በመፈለግ ነው ብዬ መለስኩላቸው። እና አዎ ምንም ጥርጥር የለውም እንድትመጣ ፈልግ ነበር። እንግዲህ እናንተ በረራ ላይ ያላችሁ ነበረ ጃንሆይን ወደ ብራዚል ይዘው ከሄዱት የበረራ አባላት መካከል አንዱ እርሶ ነበሩ። እስቲ ስለዛ በረራ አጫውቱን። ስለዛ በረራ እኛ ተደስተን እንግዲህ በቃ ብራዚል ሄድን ብለን ካፕቴን አለማየሁ ነበር፣ ካፕቴን ግሪን ነበር፣ እንደዚህ የአሜሪካኖቹ ሶስት እንግዲህ ሁለት ኢትዮጵያኖች እና አንድ እንትን ነበረ ካፕቴን ግሪን የሚባለው። እና እንግዲህ እንትን ነው ያን ጊዜ ዲሲ ሲክስ ነው። በጣም ብዙ አየር ብዙ ጊዜ ነው የሚወስደው ዩ ኖ እዛ ድረስ ለመድረስ ዲሲ ሲክስ በጣም በጣም ስሎ ነው። ሶስት ቀን ወሰደብን እያረፍን ሪፊል ለማድረግ ነው እንጂ ሌላ ቦታ አላረፍንም። ላይ ደረስን፣ እዛ ሆቴላችን ገባን፣ እነሱም ገቡ። ከዛ በኋላ እንግዲህ ይሄ ነገር
ደስ ለጃንሆይም ግልጽ ሆኖ የተገነገራቸው አይመስለኝም። አዎ እቴጌ ሞቱ አይነት ነገር ነው የመሰለኝ የተነገራቸው። እና በኋላ ነው የሰሙ ግልጽ ነገሩ የሆነባቸው። ሞንሮቪያው ፕሬዚደንት ከእሱ ጋር ሲያወሩ ምን ብሎ ቆይቶ ብዙ ሰዓት ቆዩ። በኋላ ነው እንግዲህ ከዛ ሱዳን ካርቱም መጣል። ከዛ በፊት ግን ቅድም እንግዲህ ቀረጻው ከመጀመሩ በፊት ምን እያጫወቱኝ ነበር ተመልካቾችም እንዲያደምጡት ፈልጌ ነው። እና ልክ ብራዚል ስትደርሱ ያው ብራዚል ለመሄድ የመጓጓት አለ፣ ጓደኞችም አሉ እና ፓርቲ ለመሄድ በቃ ናይት ክለብ ለመሄድ ናይት ክለብ ሄደን ደግሞ ስቶንስ ምናምን እዛ ቆንጆ ነበር፣ በተለይ አሜቲስ ምናምን ሾፒንግ እናደርጋለን። እኛ ሌላ ነው ሀሳባችን የነበረው፣ ሾፒንግ እናደርጋለን፣ ናይት ክለብ እንሄዳለን። በኋላ ልቡ ደግሞ አንድ 10 ቀን እንቆያለን እንዲህ ነው የተባለው የነበረው። ወዳው ነው እንግዲህ ከዛ ስንመለስ ቆይተን አረ ትፈልጋላችሁ ምናምን ሆቴላችን እኛ ግራ ገባል። እናንተ ከሆቴል ወጥታችሁ ልብስ ቀይራችሁ ሄዳችኋል? ወጥተናል፣ ሄደናል። ስንመለስ ምንም ነገር በቃ ሰዎቹ የእኛን ክሩ የለም፣ ምንም ነገር የለም። እና ማማን ነበራችሁ? አልማዝ በሻ የምትባልና እኔ እና ደግሞ አንድ ሌላ የውጭ ዜጋ 3 ነበር። በኋላ ስትመለሱ ጥለዋችሁ ሄደዋል? ጥለውናል፣ ካፕቴኖቹ ሄደዋል። እኛ 3ታችን ከዛ ኢንተርቪው ያደረ እኛ ጋዜጠኞች ምናምኖች መሄዳት መቅረት አትፈልጉም እናንተ እዚህ ምናምን ይሉናል። ምን ለምን ስንል አገራችሁ ኩደት አሉ ነው ኩደት አለ ምንም ነገር አልገባንም። ተመልስ እና ታክሲ ያዝንና ሄድን ኤርፖርት። ስንሄድ አውሮፕላናችን ገባን ከብደና ከዛ ክሮችን አገኘን ገባን መጣን በረራ ጀመር። ጃንሆይ እንደው ስሜታቸው እንዴት ነበር? ማን ነበር? ሀዘን አለ፣ ጸጥ ያሉ ናቸው፣ ጸጥት አለ ሁሉም ሰው። ግን ብዙዎቹ ደግሞ ለምን ሌላ ሀገር እንሂድ ምናምን ብለው ጠይቀዋቸው ነበረ። ተከታዮቹ አብረዋቸው የነበሩ ወደ ኢትዮጵያ እንመለስ፣ ኢትዮጵያ መፈንቅለ መንግስት። አዎ ግን የለም ህዝብ አይከዳኝም ነው ያሉት። እና በቀጥታ ከዛ በኋላ ሪፊል አደረግንና ግን ምንም ነገር አይቀምሱም፣ አንድ ነገር በቃ ጸጥ ብለው። ሌሎቹ ምናምን ትንሽ ነገር በልሳ ጃኖ ግን አንድ ነገር አልበሉም፣ ምንም አልጠጡም። በኋላ እንትን ደረስን ሞንሮቪያ። ከዛ ከሞንሮቪያ ካርቱም ደረስን፣ ከካርቱም የአስመራ ጀነራል አብይ ያው ከዛ በኋላ ነገሩን አውቀውታል። ጃንሆይ አደርንና መጣን አዲስ አበባ። አዲስ አበባ ስንቀበል ሉላ አድጋ ወራሽ ተቀበሏቸው። መጡና ዳመጡ እግራቸው ላይ ወደቁ። እሱ ፎቶ አይተነዋል። አዎ በጣም መጥፎ ነበር። ንግግራቸውም ጥሩ አልነበረም፣ ግን ምንም አልሰማ ነው ምንሽ። በጣም ድንጋጤ ላይ ነበር እውነቱን ለማናገር። አዎ በጣም ያሳዝን ነበረ። ቅድም አጸደ ወይን ከላይቤሪያ ተነስተን ካርቱም ገባን ስትል እኛ እኔ ኮንትሮል ታወር ላይ ነበርኩኝ። እዛን ጊዜ ግብራዊ ንጉሠ ነገሥት ከካርቱም ተነስተው ወደ አስመራ ሲሄዱ ደብረ ዘይት መምጣት ፈልገው ነበር። ደብረ ዘይት መጥተው በእኛ ታጅበው በታንክ ምናምን ታጅበው አዲስ አበባ መግባት ነበር የፈለጉት እሳቸው። ድፍረታቸው እስከዚህ ነበረ፣ ቆራጥነታቸው እስከዚህ ነበር። እና ጀነራል አሰፋ ግርማዊ ሆይ ግርማዊነቶን አጅቦ አዲስ አበባ የሚያስገባ በቂ ኃይል የለም፣ በግርማዊነቶ ህይወት አንድ ነገር ቢደርስ የኢትዮጵያ ህይወት አደጋ ላይ ስለሚሆን ግርማዊነቶ እዚህ እንዲመጣ አልፈልግም ብለው ቁርጥ አድርገው ነው የነገሯቸው። እና ምን ይሻላል ነው የምትለው ሲሏቸው አስመራ ይረፉና ከዛ አስፈላጊው አጀብ ተደርጎ ሁኔታዎች እስከዚህ ይጣራሉ። ከዛ ጊዜ ግርማዊነቶ ቢመጣ የተሻለ ይመስለኛል ፈቃዶ ቢሆን ብለው ደፍረው ነገሯቸው። እንደሱ አልካሰፋ አሏቸው። ግርማዊ ሆይ ለኢትዮጵያ የሚሻለው ይሄ ነው አሏቸው። መልካም መልካም ብሎ ጃኖ የተቀበሉ። ከዛ በኋላ ነው አስመራ ሄዱት እንጂ እሳቸው ደብረ ዘይት መጥተው ደብረ ዘይት ታጅበው ሊገቡ ፈልገው ነበረ። እና
የነበረ ለግርማ ንጉሰ ነገስትና ለሀገሪቷ ጸጥታ ለሮያልቲ እስከ ታማኝነት እስከዛ ነበር አየር ኃይል እንደዛ ነው። ወይዘሮ አጸደ ወይንም ማን ብለው ነው የሚጠሯቸው? ማን የት ልጀምር? አንድ ዘጠኝ ስም አለ። አጸዲና፣ አጸደ ወይን፣ እማዬ፣ ወይን፣ ገበየሁ፣ ገብሬ፣ ሁነኛው አሉ። እንደዚህ አይነት ስሞች አሉ። እማዬ አሉ። እነማን ናቸው? እነ ገበየሁና እነ ሁነኛው እሳቸው ናቸው። አይ እንደው እንዳጋጣሚ ስመጣ እሺ ካለችን እዛ ይረጋል ስሙ፣ ከተቆጣችን ይሰርዛዋለሁ። የተናገጥኩን ስለተቀበለች በቃ እዛው ረጋ። ብዙ ጊዜ ግን እማዬ ነው ብላት። የኔ ዓለም ልጆቹን ነው። አይ ምስጋና ቢስነት በሷ ነው የተጀመረው። ግን አብዛኛው ጊዜ ልጆችን የኔ ዓለም ብላቸው ሁሉንም አይ የማን አይደለ አብዬ ላሉ እኔ አባት ላሉ አሁን ደሞ እኔ አባት ላሉ ጥሩ ነገር ያረኩላት ግዜ ለምሳሌ አባ ማናም ለገዛውለት ላ ስገዛላት የደጌታ ትለኛለች። አባ ሁሉ ይገዛል። አዎ ከድሮ ጀምሮ ነው ይገዛልኛል። አይ ሁሉ ጊዜ ነው አበባ ቤት አይጠፋም፣ ይገዛልኛል። ወዳለሁ አበባ እና ደግሞ በዚህ ነው የሚያታልልኝ። በሳምንት ሁለት ሶስት ቀን እገዛለሁኝ። እኔም ወዳለሁኝ እኔም ወዳለሁ። እንደ አጋጣሚ ልጆችም ይወዳሉ። ስለዚህ ቤቱ አበባ ከሌለ ቤቱ እስከዚህ ድረስ እንትን አይለኝም፣ እና ካለ እገዛለሁኝ። አዎ በዚህ የተነሳ ነው የደህየሁት። የእኔማ ቤት ለአበባ የሚወጣ ወጪ ብዙ ነው። አንድ ከውጭ የተማርነ ጥሩ ጠባይ አበባ የፍቅር ምልክት ነው ይላሉ፣ የሰላም ምልክት ነው ይላሉ። ደግሞ ጌጥ ነው የአበባው፣ ደግሞ ሽታው ምናምኑ ደስ ይላል። ጽጌረዳ ነው፣ ልዩ ልዩ አበባዎች አሉና ለቤት ጌጥ ነው፣ ውበት ነው። ወጥተው አበባ ገዝተው ይመጣሉ። አዎ አጸደወይን ደግሞ ይጠብቃሉ። እኔ በጠበቀን አላቅም፣ ግን ተሰርቶ ካለቀ በኋላ አመጣህ እግዚአብሔር ይስጥህ እባላለሁ። እስቲ ወጣትነት ትዝታ አንድ ጨምርልና በዚህ እንቋጭ። ወጣትነት እንዴት ነበር? የት ነበር የምትዝናኑት? እንዴት ነበር ትዝታው? አጸደወይን ደግሞ ቅድም በጣም ብዙ ሙያዎች ላይ ብዙ ስራዎች ላይ ሰርቻለሁ ያለ ነው ሲሉ ነበርና እስቲ እንደሱ እንግዲህ የስራ ቦታዎች ብዙ ቦታ ነው የነበረው። ከዚሁ ከወጣን በኋላ እንግዲህ ዩኒቨርሲቲ 10 አመት ሰራሁኝ። ሜዲካል ስኩል በሙሉ ሲቋቋም ሜዲካል ስኩል አሁን የሉል መኮንን ሆስፒታል የሚባል ነበር ያን ጊዜ። ከዩኒቨርሲቲ ወጥተን መጀመሪያ ሉል ፀሐይ ሆስፒታል ዶክተር አስራት ሳሉ ሌሎች ሁሉም ሳሉ ዶክተር ደምሴ የህፃናት ሐኪም ምናምን ሳሉ እዛ ፕራክቲስ ያደርጋሉ ተማሪዎቹ። አድሚኒስትሬቲቭ አሲስታንት ሆንኩኝ የሜዲካል ስኩሉ እና 10 አመት ሰራሁኝ። መጨረሻ ላይ ደግሞ ዶክተር አስራት ዲን ሆኖ መጣ። ከሱ ጋር ሰርቻለሁኝ። ያን ጊዜ እነ መንግስቱ ጀመሩ የጉድረታው ጉድረታ ነው የምነው የአብዮት የሚባለው። ያን ጊዜ ግራ የገባ ነገር ነው አገሩ። ዶክተር አስራት ጃንሆይ እዛ ሆኖ ታስሮ ምናምን ሄዶ ያይና ይመጣና በጣም አዝኖ ይነግረኝ፣ እንዴት ናቸው ምናምን ስለው እንዲህ ናቸው ምናምን ነገሩ ብጥብጥ ያለ። ከዛ አንድ ቀን ወታደሩ እንግዲህ ትፈትሻለች ስትገቢ እና መኪናዬን ተፈተሽኩ አቁሜ። በኋላ ደግሞ ሌላው ቁሚ አለኝ። ላላቆምልህም አልኩት። ለምን አለኝ። ተፈትሻለሁ እዛ አልኩት። ስለው አንቺ ብሎ አነጋገረኝ። አንተ እንዴት አንቺ ብለህ ታነጋግረኛለህ? ስለው እንኳን አንቺን ኃይለ ሥላሴ እናንተ በላይ አዎ ጊዜ ሰጧችሁ አይደለም አልኩትና
መኪናዬን አዞርኩኝና እቤቴ በጣም ተናደድኩ። በኋላ ዶክተር አስራት ይህንን ሲሰማ ደወለልኝና ለምንድን ነው መስመጪው ቢሮ አለኝ። አይ እንደዚህ ብሎ አናዶኛል ያልኩ ና ያለኝና ሄድኩኝ። ከዛ መቷልሻ ምንድን ነው ኮሎኔል ነው ምናምን አለ የእነሱ ኃላፊ ክታች እነሱ ሁሉ ተጠሩ። ይህ እኮ በኋላ እንዲህ እኮ ማለት የለብሽም በአሁኑ ጊዜ ታዲያ ወታደር ስነ ስርዓት ሲኖረው ነው። እንደዚህም ብትሆኑ እኮ ስነ ስርዓት ኖሮች ነው እንዴት እኔም በቃ እስችታል። በኋላ አንድ ነው ዘ ኔክስት ደይ መጣና አንድ አምሳ አለቃ እትዬ አለ የመጡ ቢሮ የመጡ በአሁን ጊዜ እንዲህ አትናገሪ ተኩሶብሽ ሊሄድ ይችላል እኮ አለ። እሺ እግዚአብሔር ይስጥልኝ አልኩኝ። የሆነው ሆኖ እግዚአብሔር በጣም ቸር ነው፣ ብዙ ነገር አድርጎልናል። በማናቀው አብዬ ጂኤሎ ስራ አገኘ ጂኒባ እና እንዴት እንደሆነ ያን ጊዜ ደግሞ አይፈቀድም ለመውጣት፣ ግን በተአምሩ ወጣ ከነ ቤተሰቦቻችን ማለት ልጆቻችን ይዘን ሞግዚት ይዘን እና የእግዚአብሔር ተአምር ነው ይሄ። ያን ጊዜ ግን እዚህ ሀገር ምኑም ምኑም መስሎ አልታየኝም፣ ሀብቱም ምኑም ነገር ሁሉ ነገር። አዲስ ቤት ሰርተን እዚህ ቫቲካን ኤምባሲ ግራውንድ ፕላስ ዋን በሁለት ሺህ ካሬ ሜትር ላይ የሰራ ነው ነበር። ይሄን መጀመሪያ ነው የሰራ ነው እዛ ለመኖር። ስድስት ወር አልኖርንበትም። ይሄ ነገር መጣ፣ እቃው ሁሉ ልዩ ልዩ ተገዛ ተገዛ። ይሄ ሁሉ ትለሻ አሉኝ። እኔ አልፈልግም፣ ምን ምንም ነገር ይቅርብኝ፣ ብቻ እሱን ገለው ወይም አስረውት ምን ሆናለሁ። የኔ ጭንቀት የነበረው እንጂ ምንም ነገር አልታየኝም። ስለዚህ ይሄን እድል ስናገኝ እግዚአብሔር አወጣ። ከዛ ጂኒቫ ሄድን። እሱም ጥሩ ስራ አገኘ። ጥሩ ስራ ነው፣ በጥሩ ደረጃ ነው የቀጠሩት። እኔ ደግሞ ዩናይትድ ኔሽን አንታግድ የሚባል ድርጅት ነው። እሱ ደግሞ ምድር አንታድ ዩናይትድ ኔሽንስ ኮንፈረንስ ፎር ትሬድ ኦን ዲቨሎፕመንት የሚል ነው። እዛ ገባሁኝ እና እዛ ሰራ ነበር። ከዛ በኋላ ሪታይር አደረግኩኝ። አሁን ከዛ በኋላ ብለን ስንል መጣ፣ ምን የምናደርገ አገራችን ንግባ። አገር ካልገባሁ አልኩኝ ደግሞ እኔ እውነት መስሎኝ። እሱ እንኳ ይሄን ያህል እንትን አልነበረ፣ እኔ ግን በእውነት ጥሩ መስሎኝ ነበረ። ይሄ ቤት አልተመለሰልንም፣ ያን ቤት አልተመለሰልንም፣ መቀመጫ የለንም። መጨረሻ ላይ ነው አይ እንግዲህ ይሄ እንዲህ ካልሆነ እኔ ያ ይመለሳል በማለት ነበር እስካሁን ዝም ያልነው ነበር። ይህንንም ወስደውታል። ይሄን መልሱልን ብለን አበላሽተው ሰጡን። ይሄን አሳድሰን እዚህ ላይ ገባን። መጣችሁ እዚህ አሁን የአራት ልጆች እናትና አባትና የልጅ ልጆችም አሉ። ሶስት አሉ። ሶስት የልጅ ልጆች የት ናቸው አሁን? ሁሉም ዘው ናቸው ጂኒቫ። አሁን በፍቅር ቤተሰብ ውስጥ ማደግ እንግዲህ አባቱ ጊዜ ለእናት አበባ ይዞ መምጣት፣ አብዬ እምዬ ተብሎ መጠራራት፣ ልጆቹስ እንዴት ናቸው? በጣም ጥሩዎች ነበሩ ልጆቹም። ከዛ ምልሽ አንደኛ ነገር ብዙም ቀጥተን ነው ያሳድጋት። ጥሩ ጥሩ ትምህርት ቤት ነው፣ ኢንተርናሽናል ስኩል ነበር የተማሩት። ጂኒቫ ደግሞ ልጅ ለማሳደግና ሪታይር አድርገሽ ለመቀመጥ ጥሩ አገር ነው በጣም ጸጥ ያለ ነው። እንዳሁኑም ደግሞ የኛ ጥቁሮችም አልነበሩም። እንደውም እንደ ጉድ ነበር እኛ የምንታየው። ከእኛ በፊት አንድ ሌላ ቤተሰብ ነበር እንጂ እኛ ብቻ ነው የነበር ነው። እና ቤት ክራይም ለማግኘት በጣም ችግር ነው ጥቁር ሆነሽ። ግን አሁን ሁሉ ብዙ ነገር አለ የተለዋወጠ። እኛ ስንደርስ ግን በጣም በጣም ጥሩ ሀገር ነው። ጥሩ ጊዜ አስተምረናል። በጥሩ ሁናቴ ነው የነበር ነው። እና ልጆቹም ያንን ፍቅር ይዘው ነው ያደጉት። እንግዲህ በየቦታው ደግሞ አሜሪካንም ሀገር ለሃየር ዲግሪ ሄደው ነው የተማሩት። ያልሄድንበት ሀገር የለም ስንዝናና። በእውነት ጥሩ እግዚአብሔር ጥሩ ድል ሰጥቶናል ነበር።
ጥሩ ስራ ነበርና ምንም ያዝናና ነገር ነበር ገንዘባችንም። ስለዚህ በየቦታው ያልዞርንበትን ሀገር ልጆቻችንም ልጆቻችን ጋር ነው የምንሄደው እና አልበለዚያ ደግሞ እንግዲህ ፋሚሊ ወጣት ሆነሽ እኮ አንደኛ ከቤተሰቦች ከልጆች ጋር ነው የምትሄጂው እና አገሩ የሚያዝናና ነው የምትሄጂበት ቦታ በረዶ ቦታ ነው ደስ ይላል። ለእኔ እዚህ ትንሽ አስቸጋሪ ነው። እዛ ሁኜ ጥሩ አክቲቭ ነበርኩኝ። አንደኛ ስራው ዓለም ላይም ነበርኩኝ። የልጆቹ ምናምን እንትን አያደርሰኝም ለምንም ነገር። ቤተክርስቲያን በጣም ወዳለሁ። የሚያዝናናኝ ለእኔ ፊትነስ ክላብ ነበረኝ። እዛ 26 ዓመት ሙሉ ያለ ማቋረጥ አሮቢክ በይው ምን በይው ምን ሰውነቴ እንደዚህ አልነበረም። በጣም ፍሌክሲብል ነበር፣ ጎበዝ ነበርኩኝ እና ደስ ብሎ ነበር የምኖረው። እዚህ ከመጣሁ ግን የጀርባ ኦፕሬሽን አደረግኩኝ። እዚህ አይደለም ያደረግኩት። ምናልባት እንግዲህ ይሄ ድሮ ወተትም ብዙም አልጠጣም ነበር አልወድም ነበረ እና ደግሞ እንግዲህ አቀማመጡም ሁናቴ የሰውነቴም ደግሞ ሊጎዳ ይችላል። አላቅም እንዴት እንደሆነ ጀርባዬ ትንሽ ተበላሸ። ስለዚህ ስፓይናል ኦፕሬሽን አደረጉኝ እዛ። ከዛ በኋላ እዚህ መጣሁና ቦታው እዚህ ሀገር የምቹ አይደለም፣ እንደ ጅንቫ አይደለም ለእኛ ለዚህ አይነት ነገርና ምንም አላደርግም። ግንቤ ግቤን እዞራለሁ፣ አንዳንዴ ብስክሌት ምናምን አደርጋለሁ፣ አንዳንዴ ዝም ብዬ አላደለም አፕ እንዳሁን እና ግን ቤተክርስቲያን ሄዳለሁ። መጀመሪያም የመጣሁት ደግሞ ከሱ ቀደም ብዬ የመጣሁት የእናቴ ቦታ ነበረ። እናቴ በጣም በጣም ባለውለታይ ነች። እዚህ ያደረሰችኝ እናቴ ናት። ሌሎች እናቶች ሁሉ እንደ ሌሎች እናቶች ሁሉ ግን እናቴ እኔ እንጃ ለእኔ ልዩ ናት ብዬ። ስለዚህ የእሷ ውለታ በቃ አንድ ማስታወሻ ነገር ነበር ማድረግ የምፈልገው እና መንግስት ደግሞ ቦታውን ሁሉ ወስዶ ጨርሷታል። ትንሽ ቦታ ለልጆች ለሴቶች ልጆች ብላይቶቹ ቤቷ ነበር። እሱንም አፈረሱባት። ፎቅ መሰራት አለበት አሉ። መሀከል መከተማ ነው እና እሱ ላይ አስቸገሩ። ፎቅ እንዴት ይሰራ? ልጆች ጋር ትንሽ ቦታ ናት። ቴቶዎቹ የለም ቦታዋን የእሷን ቦታ በሊዝ ግዣ አሉኝ። እሺ ስንት ነው ሊዙ? 1500 ባህር ዳር እኮ ነው። በዛን ጊዜ መቼ ምልካቸው በጣም መጥፎ ነው፣ ግን ይህን ምልኬን አስጨረሱኝ። መጨረሻ ላይ በአንድ ሺህ ብር ገዝቼ ልጅ በሊዝ ቦታዋን ለእሷ መታሰቢያ እንዲሆን ነው እና ለበጎ አድራጎት እንዲሆን ብዬ ነው። አንድ ቤት አንድ ህንፃ አለቻት። እሷን ከጨረስ በኋላ ደግሞ ቤተክርስቲያን ደግሞ አሉ ባለውለታ ቤተክርስቲያኖቹን እነሱን እደግፍ ነበር። አሁንም እደግፋለሁ። አሁን መጨረሻ ዕድሜያችን ላይ እኔ መምጣት አልፈለግኩም ነበር። ብዙ ነገር ሊያስማማን ይችላል። ከ33 ዓመት የበለጠ እዛ ይኖር ነው ነገር መጨረሻ ላይ የለም እኔ ሀገሬ ገብቼ ቤተክርስቲያን እንዲህ አድርጌ ምናምን አድርጌ ምናምን አድርግ ስትል በወጣትነት እድሜ አንድ ተራ በተው አለቃ ሆኜ ተከትላኝ ከሄደች አሁን ደግሞ ብድር መመለስ አለ ብዬ መጣሁኝ። ለዛ ነው የመጣሁት እንጂ ቅድም እንዳለችው እሷ የኔ ፍላጎት እዛ ብንኖር ደስ ይላል። ጸጥታው፣ ኑሮው፣ ምቾቱ፣ ሕክምናው የተሟላ ነው። አዎ ግን ዞሮ ዞሮ ከቤት ኖሮ ኖሮ ከሞት እንደሚባለው አገሬን የመሰለለ መጨረሻ ላይ አዎ ምንም ጥርጥር የለው። ሁሉ ነገር ላይስማማ ይችላል፣ ጥሩ ላይሆን ይችላል። ያለውን አብሮ ተካፍሎ መኖርን የመሰለ ጸጋ የለም። እግዚአብሔር በብዙ መንገድ አድሎናል። ምክንያቱም እኛ ያገኘነው ድል ብዙ ሰው አላገኘውም እና አሁንም ቢሆን ፊትም ቢሆን ያላሰብነው ቦታ ያላሰብነው እድል ተሰጥቶናል። ያልጠበቅነው በር ተከፍቶልናል እና ኢትዮጵያዊ መሆን ትልቅ ክብር ነው። ትልቅ ክብር ነው። ቅድም አጸደው እንዳለችው ብዙ ሀገር የመሄድ እድል በስራ ወደ 80 ሀገር ሄጃለሁኝ። አንዴ አይደለም ተመላልሽበታለሁ። አይሎ 25 ዓመት ስሰራ በዲፕሎማቲክ ፖስት ነበር የነበርኩት። ከ80 የበለጡ ሀገሮች ከጄኔቫ ውጪ ያሉ የአይሎ ቢሮዎችን በምክትል ዲሬክተሩ ቢሮ
ሆኜ እኔ ነበርኩ ማስተዳደረው። ስለዚህ በዛ ተነሳ ብዙ አገሮች አብረን ሄጃለሁ። በሚሄድበት ጊዜ አጸደ ወይንም አንዳንዱን ሀገር የምትፈልገው ጋር አብረን ሄደን እንትን ለማለት ችለናል። ያም ሆኖ ዞሬ ዞሬ በአመት አትሊስት በሁለት አመት አንድ ጊዜ ሀገራችን መጣለን። ኢትዮጵያን መሬት ስረግጥ የሚሰማኝ ክብርና ኩራት የትም ቦታ አይሰማኝም። ይሄ የኔ ነው፣ መሬቷ የኔ ነች፣ እኔ እሷ ነኝ ብዬ በደስታ በኩራት ራሴን አክብሬ ምረግጣት መሬት ኢትዮጵያ መሬት ነች። አዎ። እና የእግዚአብሔር ደግነት ብዙ ጊዜ እኔ የማየው ምንድን ነው፣ ከነበርንበት ቦታ ግማሾቻችን በእኔ እድሜ ያለ ነው ጫማ ሳናደርግ ነው ያደግ ነው። መደብ ላይ ተኝተን ነው ያደግ ነው የእኔም ቤት። ከዛ አልፎ ተርፎ እድሜና እድል በር ያልተወሰነ እግዚአብሔር ሰጥቶን የሀር የሱፍ ምንጣፍ ለማንጠፍና የእኔም ቤት ምቾት ቅንጦት ባለበት ቦታ እንደዚህ መኖር አንድ ሰው ወይም አንዲት ሴት ሰርታ የምታገኘው ነገር አይደለም፣ የእግዚአብሔር ስጦታ ነው። አዎ። እና የእግዚአብሔር ውለታ ምን ጊዜም አይከፈልም። ለዚህ ደግሞ ያበቁን አጸደ ወንዳሮቹ ያሳደጉን እናት አባቶቻችን ናቸው። ልጆቻችን ለማሳደግ እዛ ፎቶግራፍ ላይ የምታዩቸው የተቀመጡት በስተግራ በኩል ያሉት እማሆይ ጽጌ ልጆቻችን እንድናሳድግ አብረው ረድተውናል። ስለዚህ እኛ ማድረግ የምንችለው እናት አባቶቻችን ለእኛ የሰጡንን እድል ለልጆቻችን ማሳለፍ ነው። እና አንዳንድ ይሄን አድርጌያለሁ ብሎ የማይፎከርበት ስራ የምንሰራው ነገር አለን። እግዚአብሔር ይመስገን እድል የሰጠንን ባለዕዳ የሆንበት የኢትዮጵያ ወገኖቻችን እዳ ስላለብን በአንዳንድ መንገድ እሱ የምንከፈልበት የምንወጣበት መንገድ አለን፣ እድል አለን፣ እንጠቀምበታለን። ከነበርንበት እዚህ የደረስነው የእኔም ቤት በእግዚአብሔር ቸርነት ነው። እግዚአብሔር ኢትዮጵያን ይወዳል፣ ኢትዮጵያን ይባርካል፣ ይጠብቃል። እና በዛ ነው አንዱን ሀገራችን ለመምጣት የበቃን ያ አጓግቶን የመጣ ነው። አምላክ ያንን እድል አሁንም ሰጥቶናል፣ እንጠቀምበታለን። አዎ። መቼም በትዳርም ቢሆን ዝም ብሎ አልጋ ባልጋ አይሆን፣ ተቻችሎ ነው። ሁሉም ሰው ተቻችሎ መኖር አለበት፣ እግዚአብሔር ላደለው። ወጣቱም ደግሞ በእውነቱ ቢያስተውል ጥሩ ነው። እኔ እንዳው ለኢትዮጵያ ሕዝብ የምመኘው እግዚአብሔር ለኢትዮጵያ እሱ የሚፈልገውን መሪ ይስጣት፣ ሌላ ነገር አይደለም። እንደው እግዚአብሔር ሰላም ይስጠን። በእውነቱ የኢትዮጵያ ሕዝብ ደግ ሕዝብ ነው። በእውነት ተቻችሎ አሁንም ቢሆን ምንም ይሆን ምን እስካሁን ደስ ሰላም ነን። አሁንም እግዚአብሔር ሰላማችንን ያብዛልን። አዎ። ሌላ እግዚአብሔር የሚፈልገውን የሚፈልገውን መሪ እሱ ይስጠን፣ እንደ የምንቀበለው ይሁንልን። እንደ ሁል ጊዜ እንደዚህ በክፉማ አንጠራ። ይሄ ነው በሚያሳዝነኝ፣ ዝም ብሎ በሆነ ባል አሁን የምንሰማው ሁሉ ነገር ደስም አይልም። ስለዚህ ወደ እግዚአብሔር አቤት ማለት በቀር ከመጮህ በቀር ሌላ መፍትሄ የለንም። ለኢትዮጵያ ሕዝብ እኔ ይሄ ነው ለየ መልክቴ። ወጣቶች ማወቅ ያለባቸው ብዬ መገምተው ምንድን ነው፣ አሁን አንቱ የሚባሉት ሀገሮች አሉ፣ አሜሪካን፣ ፈረንሳይ፣ ካናዳ፣ ጀርመን፣ ራሻ ወዘተ፣ ካናዳ እንደዚህ የመሰሉት እነኚህ ሀገሮች መንደር ባልነበሩበት ጊዜ ይቺ ሀገር ሀገር ነበረች። ትልቅ ህዝብ ነው ህዝቡ። የተበላሸ የተንሸራተተ የተንሻፈፈ ነገር ካለ ከኛ ነው። እናት አባቶቻችን አያቶቻችን ትልቅ አገር ነው የተውልን፣ ትልቅ ታሪክ ነው የተውልን፣ ከእግዚአብሔር እርዳታ ከእግዚአብሔር ፍቅር ጋር። ይሄ በመሆኑ እቺን አገር ከማንም አገር አሳንሰን ማየት ያለብንም። ያነሰ ሰው ካለ እኛ ነን፣ ህዝቦቿ ነን። እርስ በርስ የምንባላው ምንናከሰው አየር ኃይል 15 ዓመት በማገለበት ጊዜ አዳሪ ተማሪ ቤት ከአምስት ዓመት ከስድስት ዓመት የበለጠ ሰኖርበት ጊዜ ከዚህ መጣ ከዛ መጣ ብዬ አላስብም። አየር ኃይል ስገባ የነበ ቤት ትምህርት ቤት እንኳ ትምህርት ነው፣ አየር ኃይል ህይወት የሚሰዋበት ቦታ ነበር። የዛን ጊዜ ከኢትዮጵያ ሁሉ ተውጣተን የመተን ወጣቶች ናቸው። በሀገር ፍቅርና በሀገር ስሜት ሀገራችን እናገለግላለን። በንትን ያለው ብወድቅ የሚደርስልኝ እዛ አጠገብ የነበረው ጓደኛዬ ወገኔ ነበረ።
ምን አይነት ቋንቋ ተናገረ አልተናገረ ረጅም ሆነ አጭር ወፍራም ሆነ ቀጭን ደንታ አልነበረኝም። ኢትዮጵያዊነቱ ብቻ ነበር ትልቁ ነገር። ያ ነው የሰበሰበን፣ ያ ነው የሚያዋጣን። ያኔም እንደዚህ ሆኖ ቀደም ብዬ እንደተናገርኩት እነኚህ መንደር ያልነበሩ አገሮ ዛሬ ትልቅ አገር ሲሆኑ እቺን አገር ትልቅ ማድረግ ምን ይችላል እኛ ነን። አዎ ፈረንጆች እንደሚሉት ያንን ለማድረግ ደግሞ የሚያስፈልገው ቅመማ ቅመም እኛ ውስጥ ነው ያለው። አንድ ሰው ጣቱን እንደዚህ አድርጎ ቢያይ እቺ ሶስት አንጓላት ትልቁ አውራ ጣታችን ሁለት አንጓላው 14 ናቸው እነኛ አንጓዎች። አሁን ያለው እንትን አንተ ከዚህ ጋር መኖር የለብህም ብቻ እንደ አይደለም እቺን ቆርጥ ተመጣል። ይሄም አንተ እዚህ መኖር የለብህም ቆርጥ ተመጣል። ጣት ከሌለ ይሄ አንጓ ከሌለ እጅ የለም። የኢትዮጵያ ታሪክ እንደዚህ ነው። አሁን ያለው አስተሳሰብ በጎሳ በዘር በቋንቋ በሃይማኖት እየለያዩ የኢትዮጵያን ጣት መቁረጥና የኢትዮጵያን እጅ መቁረጥ ላይ ነው ተያዘው። ለዛ መሳሪያ መሆን የለብንም። ይሄን መከላከል አለብን። አካለ ጎዶሎ ሀገር የትም አይዘልቅም። እና በኢትዮጵያዊነታችን ማመን አለብን። ጣታችን እንዳይቆረጥ እጃችን እንዳይቆረጥ መጠንቀቅ አለብን። ብዙ ጊዜ ቃለ መጠይቅ ከተደረገ በኋላ ኦፍ ካሜራ የሚወራ ነገር ተሳስ ይላል እንደነገሩን ከሆነ ማለት ነው። እነሱ የጎደሉት እንደመምላት ነው። በተለይ የዛ የንጉሱን ታሪክ የኒሻኑ ሽልማት እንሻኑ እንዴት እንደመጣ ስለሱ፣ በተረፈ ደግሞ ስለ ትዳር ያወራችሁት ነገር ነበረ። በኋላ ላይ ትዳር 61 ዓመት ትዳር ማለት ነው ማለት ነው ሁሉ ነገር አልጋ ባልጋ ነበር ወይ? በኋላ ደግሞ ያወሩልን ነበር ደግሞ በጣም ቁጭ ቁንጆ ነገር ነው። ምን ነው ይሄ ነገር ቢሰራና ስለ ትዳር ባለፈው በደንብ ምክር አስተላልፈው እንደነበር ሰማሁ። ለእኛ አይደለም እስቲ ለእኛ ምንመከር እና ሆቴል የተመከሩት ለኢስቲኛም የአርት ሶፍት ተመልካቾችን ይመከሩና 61 አመት ከእናንተም ቃል ነው። 61 አልሞላም። አሁን 61 ይሞላል። እሱ ከተዋወቀ 60 አመት ከ10 ወር ሆነ ከተዋወቀ። ካገባችኝ ወደ 57 አመት ሆነ ካገባችኝ 58 እሺ። እና ለሰው ሁሉ የለፊቱን ፎቶና ያሁን በቀደም ተነሳነው ፎቶ ስናሳይ ሰው በጣም ይገረማልና በቃ ፍቅራችሁ ባይናችሁ ላይ ይታያል፣ ፈገግታችሁ፣ አብሮነታችሁ ሁሉ ነገር ስንናገርና እንዴት ነው ይሄን ያህል አመት በእንደዚህ በመከባበር በፍቅር መኖር? እስቲ ስለ ትዳር፣ ስለ መከባበር፣ አብሮ ስለ መስለቅ ለአርት ሶፍ ተመልካቾቻችን እስቲ ምከሩ፣ ምክር አካፍሉ። የነመ ቤት ፈረንጆች አንድ አባባል አላቸው። በእንግሊዝኛ ልናገረውና በኋላ ትርጉም ተማ marriages are made in heaven but they have to be lived on earth ይላሉ። በዛ መሰረት እግዚአብሔር ያገናኛል። እኔ በ1959 እንደ አውሮፓ አቆጣጠር ለትምህርት አሜሪካ ነገር ሲሄድ የትዳር ጓደኛ አገኛለሁ ብዬ ምንም ህልምም አልነበረኝ እንኳን ሐሳቡ። ግን የዛን ጊዜ ተገናኘን። አሜሪካና ጋር ቆየሁት እና ያልቆየች ስመጣም ያው ቆማ ተበቀችኝ ያላገባችኝ ነበር እና ከዛ አብረን መውጣት ጀመር። የእግዚአብሔር ፈቃድ ሆኖ ለጋብቻ ደረስን። የእግዚአብሔር ፈቃድ ሆኖ እንዳጋጣሚ እዚህ ተመልሼ ሁለት ዓመት ያልቆየ በኋላ ከፍተኛ ትምህርት እንደገና አሜሪካን ሀገር እንድሄድ አየር ኃይል እድል ሰጠኝ። ቶሎ አሜሪካን ሀገር መሄድ ነበረብኝ። እዛን ጊዜ ከሷ ጋር ተነጋግረን አሜሪካን ሀገር በዚህ ጊዜ መሄድ አለብኝ ለትምህርት እና አንቺ እንግዲህ ብቻለሽ ስመጣልሽ ስራሽን ትተሽ እንድትመለሽ ሆና ታብለ ተመካከል። ስለዚህ ያንን ዘመዶቿን በሞላ ጥላ አንድ ጎረምሳ የኔ ቤቴ ተራመቶ አለቃ አምና አፍክራ መምጣቷ ትልቅ ኃላፊነት ነው የሆነብኝ። ምንም ባልነበረኝ ጊዜ ምንም ባልነበርኩበት ጊዜ አምናይ ነው የመጣችው። አንዳንድ ጊዜ ስትቀልድብኝ ፍቅር ያሳብዳል ትለኛለች እና ሊሆን ይችላል እኔ አላበርኩም እሷ አብዳ እንደሆነ አላውቅም። ግን በዛ መልክ መጣች እና
አዎ ለኔ እምነት ትልቅ ነገር ነው። የእግዚአብሔር ባላደራነትም ነው። እና ሁለት ሆነን ሄደን ሶስት ሆነን ተመለስን። ያኛን የመሰሉ ጥሩ ጥሩ ነገሮች አሉን በህይወታችን። እና ሁለት እና ሁለት አራት ብሎ የሚባል ነገር ሳይሆን እግዚአብሔር የባረከው ነገር መሆን አለበት። ታማኝነት ያስፈልጋል፣ ፍቅር ያስፈልጋል፣ መከባበር ያስፈልጋል፣ መተሳሰብ ያስፈልጋል፣ መደጋገፍ ያስፈልጋል። ለኔ የጋራ ህይወት አንድ እግር እሷ አንድ እግር እኔ፣ አንድ እጅ እሷ አንድ እጅ እኔ፣ አንድ አይን እሷ አንድ አይን እኔ፣ ያንድ አካል እና በዛ መልክ ነው ማየው ህይወቴን። እግዚአብሔር ጋር ብቻ ህይወቴን እስከዚህ ድረስ ለማቆየት የበቃ ነው በዚህ መልክ ይመስለኛል። አንድ ሰው ወይም አንዲት ሴት በትዳር ዓለም የማታገኘውን ነገር ከትዳር ውጭ ታገኛለች ብዬ አላምንም። ለትዳር የበቁት ናቸው። ትዳር ከፍተኛ ኃላፊነት ነው። ልጆች ከተወለዱ በኋላ ደግሞ እግዚአብሔር ፈቃዱ ሆኖ እነኛን ልጆች በባለ አደራነት እግዚአብሔር የሰጠን ናቸው። በዛ መልኩ መወጣት አለበት። ቤተሰቦቻችን እሷና እኔ ለዚህ እንዳበቁን ያህል እኛ ደግሞ የቤተሰቦቻችን ውለታ የምንከፍለው ያንን ለልጆቻችን በማስተላለፍ ነው። ሌት ተቀን አስበው ጸልየው ተስለው ማልደው ለፍተው እነሱ ሳይለብሱ እኛን አልብሰው እነሱ ሳይጫሙ ለእኛ ጫማ ገዝተው እና ብዙ ብዙ መስዋዕት አድርገው ቤተሰቦቻችን እዚህ ስላደረሱን እግዚአብሔር ለእነሱ በባላደራነት ሰጥቶን እኛ ደግሞ እዚህ ድሜ ካደረሰን የእናትና የአባት ውለታ መክፈል የሚቻለው በማስተላለፍ ነው። እና ልጆቻችንን በዚህ መልክ ለማሳደግ ሞክረናል። እግዚአብሔር ይመስገን እስካሁን ድረስ ደህና ናቸው። ራሳቸውን ችለዋልም ወልደዋልም በእግራቸው ቆመዋልም እንዲህ ለማለት እና የተደራረቡ ነገሮች አሉ። እና ይሄን አድርጌ ነው ያን አድርጌ ነው ብሎ ምንም ነገር የለም፣ ምንም ነገር የለም። የእግዚአብሔር ስጦታ ነው፣ የእግዚአብሔር ቸርነት ነው፣ የእግዚአብሔር ጸጋ ነው፣ የእግዚአብሔር ቡራኬ ነው፣ የእግዚአብሔር በረከት ነው። ይህ ሁሉ የሚሆነው ግን ያንን ሁሉ ደግሞ በጸጋና በምስጋና ተቀብሎ መኖር ያስፈልጋል። ያንን ደግሞ ማሳየው ለእግዚአብሔር በመንገር ብቻ አይደለም። አንድ ወንድ የቤቱ ኃላፊ ነው ብሎ እግዚአብሔር እንዳለው ኃላፊ ከሆንኩኝ ኃላፊነት መወጣት ያለብኝ ለህይወት ጓደኛዬ ለልጆቼ ነው። በዛ መልኩ ለመወጣት ሞክሬያለሁ። እግዚአብሔር ይመስገን እስካሁን ድረስ እዚህ ደርሻለሁ። ከአንድ ሚስትም አላለፍኩም፣ ወደ ሁለተኛው ለማሰብ ገና ነኝ። ለሁለተኛ እያሰብክ ነው አሁን? ለምሳሌ ትዳር መቼም መጀመሪያ ፍቅር ነው የሚስበው አይደለ? ፍቅር ይስባል። ስለዚህ እንዳለው ስራዬን ምኑም እኔ ምንም ስራውም ምኑም አይታየም። በቃ አለ አይደል ከእሱን ተከትዬ ሄድኩኝ ሁሉን ነገር እምቢ ብዬ። ግን ከዛ በኋላ ሁል ጊዜ ፍቅር ብቻ አይደለም ነው፣ መጋጨትም ይኖራል። ያ መጋጨት ሲኖር ደግሞ ያን ማሳለፍ ነው። ያን ለማሳለፍ ትንሽ አለ አይደለ ሌላውን ነገር አንድ ነገር ማየት ያስፈልጋል። አይ አሁን አይሆንም፣ እንደዚህ አይሆንም። ስለዚህ እንደገና ተመልሶ የምታረቅ እኔ በይቅርታ አምናለሁ። ምንም ሰው ቢያስቀይመው እኔ ቁጡ ነኝ፣ ቶሎ ቁጡ ነኝ፣ ቶሎ ደግሞ እመለሳለሁ። ግን የሚቀናኝ እምባይ ነው። ከአበሳጭ አንድ ነገር ከተናገረኝ ወይ ወጫ ብዬ ማልቀስ ነው። እንዲያውም ልንገራችሁ በጣም የሚያስቅ ነገር እንደ ሄድኩ ድረስ እዛ ስዊዘርላንድ ጀርመን አሜሪካ ነገር በኋላ አንድ በቃ እኔ ተቀ እንግዲህ ትዳር ምን እንደሆነም አላውቅም። ስለዚህ ተቀየመኝ፣ ማነው አስቀየመኝ፣ አናደደኝና ሆስቴስ አለው ሳለን ድሮ ሜካፕ ኪት አለን። አሁን ይኑራቸው አይኑራቸው አላውቅም። እና ሜካፕ ኪታችን የሜካፕ የምናደርግበት ምናምን ነው አሁ እስካሁን ድረስ አለሁ ሁለት ግን አንዷን ኋላ ሜካፕ ኪቴን ያዝኩና ወጥቼ ዛፍ አለ ከቤታችን በታች ከቤት ወጥቼ ሜካፕ ኪቱን ይዤ ቁጭ
የት ልሂድ? ተመልሼ ቤቴ ገባሁ። እና የሆነ ሁኖ እጄ ትንሿ ነገር ነች። ብዙ አለ በትንሽ ነገር ብቻ ትንሿ ነገር ታስቆጣል ሁል ጊዜ። እና እናቴ ደግሞ ምን ትለኝ ነበር? ለማንም አልናገርም ከእሱ ጋር ስቆ እንትን ስል ጋብዬ ጋር እሱ አለለው። እና ምን አደርጋለሁ? ወይ ቤተ ክርስቲያን ይሄዳለሁ እና ሄጄ አልቅሽ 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 ይወጣልኛል። በቃ ተመልሼ ቤት እገባለሁ። ምንም ነገር እኮ አድርጎኛል፣ ግን ትንሽ ነገር ያስቆጣኛል። በቃ ይሄ አላደለም። የራሱን ራስሽ በራስሽ የኖርሽ ሰው ደግሞ እኔ እንጃ። አንድ ነገር አለው። በኋላ እናቴ ምን ትለኛለች ደግሞ? ልጄ እግርና እግር እኮ ይጋጫል፣ እቃና እቃ ሲቀመጥም እንኳን ይጋጫል፣ ሰው እኮ ይጋጫል ትለኛል። የምትለው ነገር አላት። ስለዚህ ምንም በቃ እንደዚህ እየተለመደ አሁን ከእንግዲህ በኋላማ እሱን ትቼ የት ይሄዳለሁኝ? ወልደውም ይህን ሁሉ አመት እኔ ምንም ነገር ደግሞ ጥሩ እውነት እንዳለው መተማመን፣ ፍቅር መተማመን እሱ ነው። ሰው ካልተማመነ ትዳር ላይ ዋጋ የለው እና ዋናው ነገር መተማመን ነው። ደግሞ ማሳለፍ መቻል። ብዙ ነገር አለ በህይወት፣ ብዙ ውጣ ውረድ አለው። ልጆችም ቀላል አይደለም ማሳደግ እና እኔ የልጆቹን ብዙ ጊዜ አልገባም። እሱ ከተቆጣ አልገባም፣ ዝም ነው የምለው። የራሴ የምቆጣውን እቆጣለሁ እና በመካከል ግን ገብቼ እንትን አላደርግም። ይሄ ነው። ሌላ ምንም እንትን ፎርሙላ የለውም። እግዚአብሔር ሲባርከው ነው ሁሉ ነገር። እና በአሁኑ ጊዜ ቶሎ እንትን የሚፋቱ ምናምን ሰማለሁኝ። እንደሱ መሆን የለበትም። መቻቻል፣ ማሳለፍ መቻል አለበት ሰው። ግን እግዚአብሔር ትዕግስቱን ሲሰጥ ነው። እና አሁን ደግሞ እንግዲህ በእውነት አሁን በአሁኑ ጊዜ ደግሞ ይችን አንድ አሁን 5-6 ዓመት ሆነኝ። ትንሽ የጤናውም ነገር ያስቸግራል። ምን ሲል ድጋፍ ያስፈልጋ በጣም ከመጠን በላይ ነው የሚሳሳው። እና እንዲያቱኝ እንዲያትፍጠሪ ምን በቃ ሌላ ነገር የለውም። እና ምሽ ያሳዝነኛል። አንድ ሰው ብቻውን ኖሮ ሁለት ሆኖ መኖር ላይ ፈረንጆች እንደሚሉት አጀስትመንት ያስፈልጋል። እና ምናልባት እሷ ጠዋት መነሳት ትወድ እንደሆነ እኔ ጠዋት ዘግይቶ የመተኛ ትወድ እንደሆነ እኔ አልጫ ወድ እንደሆነ እሷ በርበሬ ትወድ እንደሆነ ቀስ ብሎ ይሄንን ነገር እያስተካከሉ አብሎ መኖር ይችላል። እና ፍቅርና መተማመን መከባበር ካለበት ቀላል ነገር ነው። የሚገርመው ነገር አጸደወይን ማልቀስ ይቀናታል። ስትደሰትም ታለቅሳለች፣ ስታዝንም ታለቅሳለች በትንሹ ነው። እና የመጀመሪያ ያወጣሁላት የኮልመጫ ስሟ እንባ ጥይቱ ነበረ ምላት። ሁሉን ነገር በማሸነፍ ትፈልግ ነበር። በኋላ ነገሩ እየገባ ሲሄድ ኮስተር ማለት ጀመርኩ። እንባውን ሲሆን ማረብ አውጥቼ ሰጥ ጀመር አድርቂ ለማለት። አዎ እግዚአብሔር ይስጥልን ለዚህ ቁም ነገር ያበቃችሁን። እኛነታችንን ዋጋ ሰጣችሁት። ያለንን ልምዳችን እንድናካፍላችሁ ስለጠየቃችሁ ስላከበራችሁን እግዚአብሔር ይስጥልን። እናንተንም ተመልካቾቻችንም ከልብ እናመሰግናለን። እግዚአብሔር ይስጥልን። የነመ ቤት በጣም እናመሰግናለን።